ሰላም ጤና ይስጥልን። የህልም አለኝ ቲዩብ አድማጭ ተመልካቾች እንደምን አላችሁ? እስኪ ከህይወት ጋር በተገናኙ አንዳንድ መጣጥፎችን አነብላችኋለሁ። በቅድሚያም አንድ ሰው ጋንታ ነው ሺህ ጠላት ይጥላል። አንድ ሰው ብቻውን ጎጆ ይቀልሳል፣ እንዲያም ሲል ያፈርሳል። አንድ ሰው ይፈራል፣ እንኳንም በሌላ በራሱ ይፈርዳል። አንድ ሰው እድር ነው ወይም ማህበር፣ ከኖረም ይኖራል ካለዚያም ቢቀር። ራሱን አስታሞ ስለ ራሱ አልቅሶ ራሱን ይቀብራል። አንድ ሰው ምሁር ነው የሁሉ አስተማሪ፣ ኢየሱስ አንድ ነው የሁሉም ፈጣሪ። አንድ ሰው ጋንታ ነው ሺህ ጠላት ይጥላል። አንድ ሰው ብቻውን ጎጆ ይቀልሳል፣ እንዲያም ሲል ያፈርሳል። አንድ ሰው ይፈራል፣ እንኳንም በሌላ በራሱም ይፈርዳል። አንድ ሰው እድር ነው ወይም ማህበር፣ ከኖረም ይኖራል ካለዚያም ቢቀር። ራሱን አስታሞ ስለ ራሱ አልቅሶ ራሱን ይቀብራል። አንድ ሰው እድር ነው። ወጣቱ መናኝ የዚች ዓለም ኑሮ ቢያስጠላው፣ ኢትዮጵያን ችግር ቢቀፋው፣ ደካማ እናት አባት ልጆቹንም ትቶ ላይል ፈራ ተባ ሚስቱን ይዞ ሱዳን ገባ። አባቴ ወገቡን በገመድ አስሮ እርዛት ችግሩን ተቋቁሞ ድፍን ጣሊያንን እንዳረታ፣ እንዴት ዛሬ ለእናቴ ቀበቶን ፈታ። ባጣ ተጣለችኝ እንደ ዛሬው ሳይሆን ዘመኑ ሳይረሳኝ፣ ገንዘብ ኪሴ ሳለኝ ከውጭ ቆይቼ ስገባ ወደ ቤት፣ ወተቱን ስጋውን ዳቦውን ይዤላት በእጅግ እግሬ ስትገባ አቅፌ ስስማት፣ እንዲያም ሲል በግቢው ስንሯሯጥ ስትደርስብኝ ሳመልጥ፣ ዛሬ ያ ሁሉ ቀረና ስራዬ አመድ አፋሽ ሆነና፣ ባዶ እጅን ብታየኝ ያሳደኳት ውሻ ጭኔን ነከሰችኝ። ጓደኛ ይህ ነው ጓደኛ የልብ ወዳጅነት፣ ሲኖሩ የሚኖር ሲሞቱ አብሮ ሚሞት። ለእኔም አንቺ ያለሽኝ ሳልሞት የቀበርሽኝ። ትመክችሽ ብቅ በይ ትዳርሽን ሳታፈርሽ፣ ትርፍ ሰዓት ሲኖርሽ ጥሩ ጠላ ጠምቀሽ ዶሮ ወጥሽን ሰርተሽ፣ ብቅ በይ ያገር ልሽ መምተኛ ልይ ብለሽ። ትውስታ ያሳለፍኩት ሲለኝ የሚያስቀው ሲያስቀኝ፣ አሳዘኙ ሲያስተክዘኝ፣ የትናንቱ ስራዬ ሲወሳ፣ የዛሬው ግን ተረሳ። ውርስ ቅድመ አያቴ ለእናቴ ቤት ንብረቱን አወረሰው፣ የኔም አባት በተራው ይህ ታሪክ ደገመው። ፋሲል ግንብ፣ ላሊበላ፣ አክሱም የአድዋን ድል አቆየኝ። እኔም ሟች ነኝ ትውልድ እንዳይረሳኝ፣ የነፍስ አባቴን አስጠርቼ መስቀል ይዤ ተገዝቼ፣ የሲጋራ መግዣ ባጣ ትርፍ ክብሪት አኖርኩለት። በቀደም ተጋብተን ትናንት ትዳር ይዘን ዛሬ ግን ተፋተን። የሚገርመው ስሟንም ሳትነግረኝ የኔንም ሳልነግራት፣ አንቺ እንደተባባል ደረስን መለያየት። ልትከሰኝ ፈልጋሽ ለሸንጎ ልታቆመኝ፣ እንደ እናት አደሩ ልታስፈርድብኝ። የአገር ሽማግሌው መጥሪያውን ሲጽፉ ፍርድ ሊያሳርፉ፣ ማነው ስሙ ቢሏት ማን ትበል ጨነቃት። እሷው ከሳ በእሷው ፈረዱባት። በግ አትሁን ዓለም ነቅታ ሂዳ ህዋ ላይ ቤት ሰርታ፣ ላወቀባት ደልተው ለጅሉም አምታታ፣ ለጅላጅሉ ጠፍታ ለጅላንፎውም ሰምታ። ሁሉም በያምሳሉ ይሰበሰባሉ፣ ይላም ወጓ ጠፍቶ በሬውን ያልባሉ። ዘመኑ ፍየል ነው አንተ ግን በግ ሁነህ፣ በየርክበት ሁሉ ቀበሮ እንዳይበላህ። አንተ ግን በግ ሁነህ ቀበሮ እንዳይበላህ። ተስፋ ዛሬ አልሞላ ሲለኝ ነገ ያልፋል እያልኩ፣ ነገማ ያልሆን ሲለኝ በቀጣዩ ተሳልኩ። ነገ ባይወልድ ሐሳብ ተነጻጽሮ፣ ምን ይበጀ ነበር በሰማንያ ሚስቴ ተስፋ ባትኖር ኑሮ። ይቅርታ ምንም ጥሩ ቢሆን ሐሳብ አስታራቂ፣ በሰው ዘንድ ቢመስልም ይቅርታ ያዋቂ። ጎጄን አፍርሶ ትዳሬን አፋቶ፣ ሚስቴን አሸፍቶ የልቡን ሰራርቶ፣ ያሰበው ሲሳካ ህልሙ ግብ ሲመታ፣
እንደ ቀላል ነገር ይለኛል ይቅርታ ይቅርታ። ምንም ጥሩ ቢሆን ሐሳብ አስታራቂ በሰው ዘንድ ቢመስልም ይቅርታ ያዋቂ ጎጆን አፍርሶ ትዳሬን አፋቶ ሚስቴን አሸፍቶ የልቡን ሰራርቶ ያሰበው ሲሳካ ህልሙ ግብ ሲመታ እንደ ቀላል ነገር ይለኛል። ማን ሞትን ይደፍራል? የዚች ዓለም ኑሮ ቢሆኑም ሮሮ ዛሬ እየተከፋ ነገን ግን በተስፋ ሁሉም ይናፍቃል። ማን ሞትን ይደፍራል? ያመንከው ሲከዳ ወዳጅ ሲሆን ባዳ ውስጥ ሲጎዳ አሊያም በድንገት ሰው ሲለይ በሞት በቃ አልሞላ ሲለው ኑሮ ሲያስጨንቀው ሲያጣ ጥሩ ነገር መኖርን ሲያማርር ሰላሙ ሲጨልም ምንም ባያደርግም ብሎ ከመጨነቅ ሞትን ሲመጻደቅ ፈጣሪን ይወቅሳል። ሞቴን ስጠኝ ይላል። ግን ማን ሞትን ይደፍራል? በወዳጅም ልቅሶ ግንባሩን ኮስኩሶ ጥቁር ማቁን ለብሶ ደረት እየደቃ በተለምዶ ጣጣ ግን ሟች ላይ መለስ ከዚያም ሳይመጣ እንዲያው ካንገት በላይ ያዙኝ ገላጋይ ያዙኝ ልቀቁኝ ባይ ሲያዝ በገላጋይ ርድብን ሲል ያዘነ ሲመስል ያንተን ሞት ለኔ ሲል ሙት ቢለው ፈጣሪ ማን ነው ሞት ደፋሪ? በሟች የሚለወጥ ራሱን የሚሰጥ ብቻ በተለምዶ ሟችን ጥራኝ ይላል። ግን ለምን ይዋሻል? ማን ሞትን ይደፍራል? ወንድ ልጅ ቆረጠ ዓለምን ቻው ብሎ ሳይሰናበታት ከአምላክ ሳይናዘር ሳይተነፍስ ቃላት ወዳጅ እንደዋዛ እንደ ህዳር ጤዛ በማለዳ ፀሐይ ቀረ ጎዳና ላይ ከፈጣሪው ደጃፍ ጉዳዩ ሳይታይ አንገቱን እንደደፋ እንዳቀረቀረ ወንድ ልጅ ቆረጠ እንደወጣ ቀረ። ወንድ ልጅ ቆረጠ እንደወጣ ቀረ። ገዳይ ሲሞት ሰማይና ምድር አንድ ሆኖ ሲታየኝ አማራጭ አጥቼ ቀኑ ሲጨልምብኝ በራሴ ቆርጬ ልሞት ወሰንኩና ከዛፍ ልንጠለጥል ገመዴን ያስኩና ሸምቀቄን አብጅቼ ሁሉን ጨራርሼ ንዴቴ በርዶልኝ ሳየው ተመልሼ አስገረመኝና የሰራሁት ስህተት ይቅር በላይ ብዬ ጌታዬን ለመንኩት። ገመዴን ልፈታ ሸምቀቄን ስስባት ሁኔታዬ ነዷት ንዴት ታንቃየኋት ንዴት ውለታ እኔ እየጠገብኩ እሱ አይራብ ብዬ ከማገኛት ሁሉ ስሰጠው ከፍዬ እንዳልፉት የለም ያ ችግር አልፎለት ያችን የጭንቅ ቀን ደራሹን አስትቶት ትንሽ ሞቅ ሲለው ጠላውን ጠጥቶ ናልበልህ አለኝ ዱላውን አንስቶ። ጅል 3 ጊዜ ይስቃል። ለሰው ይምሰል ብሎ ነገሩ ሳይገባው ከት ብሎ ሳቀ እሱ ምን አገባው። ትንሽ ቆየት ብሎ ነገሩን ሲረዳው እምባው እስኪመጣ ቤቱን አናወጠው። ሳቁ አሳቀውና ሁኔታው ቢገርመው እንደገና ስቆ ሰውንም አሳቀው። እንደገና ስቆ ሰውንም አሳቀው። እህቴን አገባው። አባዬና እማዬ እየተቃቃሩ በአንድ አልጋ እያደሩ ሳይተማመኑ አባት ተሳስቶ በስሜት ተገዝቶ ድንገት ጥፋት ሰርቶ ለካስ በምዬ ላይ ሌላ ሚስት ወዶ ለማንጀራ ልጅ ለእኔም እህት ወልዶ እኔንም ደብቆኝ እውነቱን ሳይነግረኝ ከማንጀራ ልጅ ጋር ሳያስተዋውቀኝ ለእርሷም የእሷ እናት እውነቱን ደብቃት ከወዳጅ ዘመዷ ከእኔም ከወንድሟ ሳታስተዋውቃት ሁሉም ተፈራርተው እውነቱን ደብቀው ጸጸት ለብቻቸው ይዘው በውስጣቸው ታናሽና ታላቅ ግን ሳንተዋወቅ ተጋብተን ስንኖር ተዋደን ስንኖር የፍቅርን ነገር እኛም ሳንናገር እውነት ተደብቆ እንደተለጎመ የትናንቱ ስህተት ዛሬም ተደገመ። እህቴም ተሳሳተች፣ እኔም ስህተት ሰራው። ወንድሟን አገባች፣ እህቴን አገባው። ፋራም ይናፍቃል ሁሉ ሀሪፍ ነኝ አለ ጀሮውን ተበሳ። የውጮቹን ታሪክ ባህል እያወሳ የሰውን አጉልቶ የራሱን ከረሳ ኧረ ምኑ ላይ ነው ይህ የሚያስደስተኝ? ሁሉ አራዳ ሆኖ ፋራኔስ ናፈቀኝ፣ ፋራኔስ ናፈቀኝ። ያመለጠ ሬሳ
ዘመድ ተሰናብቶ ሰው ተናዞ ሙቶ ሳጥን አስገብቶ ተገንዞ ታስሮ ቀብሩ ተቆፍሮ በድኑም ተጠፍሮ ሲታዘን ሲለቀስ እድሩ ሲደገስ ምሾ ሲደረደር የሰራው ሲነገር በዝናው ሲፎከር ዘመዱ በሪታ ሲያቀልጥ ወየታ ቄስ በድኑን ሲፈታ አልቃሹ በአንድነት በህሊና ጸሎት ጽድቅ ሲመኙለት ከተኛበት አልጋ ከተገነዘበት ላፍታ የተነሳ ያመለጠ ሬሳ ወዳጅ ጠላት አየ ቀባሪውንም አየ። ወይ ፍንክች ልደሰት አልቅሱ ልሳቅ አቀርቅሩ ላግኝ እናንተጡ ልፈታ ታሰሩ እኔ ልኩራ አፈሩ ይቅናኝ አይቅናችሁ ልጥገብ ይራባችሁ መልካም ለእኔ ትሁን ክፉ ይልከፋችሁ ሐዘንና ችግር ጎጆ ይስራባችሁ እድል ፊቷን ትዙር ስቃይ ይብዛባችሁ ያኔ ብትፈልጉኝ ዘመዴ ብላችሁ ወይ ፍንክች ለሰው ዙሬም አላያችሁ የተጓደለ ፍርድ ታውተወኝ እያልኩት እሱ እያሯሯጠኝ ያላባት ያለ ወግ በጋንጄ ሲያርደኝ ትዕግስት የማለቀ መሮጥም ሲመረኝ ያለ ውድ በግድ ቀድሜ ገደልኩት። ሰዎች ግን በእኔ ላይ ሁሉንም ፈረዱት የእሱን መሞት እንጂ የኔን ማን አይቶት። በእውነቱ ከሆነ ሟችም ያናድዳል የእሱን መሞት እንጂ የኔንስ ማን ያውቃል። መሸተኞች እሁድ ጠነሰሱት ሰኞ ደፈደፉት ማክሰኞ ጠመቁት ደና ሁኖ ሳይጠል ሮብ ጉሹን ጠጡት። የማይረባ ሲሆን ቅራሪውን ሲያዩት ሐሙስ ተሰብስበው አተላውን ደፉት። አደረሱትና ሁሉንም በፍጥነት ያለ ሰዓታቸው ሄዱ ከመጡበት። ሰው ከእንስሳ ይማራል። የሰው ልጅ ከእንስሳት ከአራዊት ከአዕዋፋት ከትንሽ ነፍሳት ከሁሉም ተምሯል። ብዙ ልምድ ቀስሟል። እንዲህ ነው ነገሩ ሲገለጥ ሚስጥሩ። ሽመናና ስፌት ለምዷል ከሸረሪት ልጅ ማዘር ጠፍሮ ለምዷል ከካንጋሮ ከጦጣ ዝንጀሮ። መቀያየር ከስስት መቀማማት ከጭልፊት መብላትን ካንበጣ ማሽሟጠጥ ከጦጣ ከሁሉም ተምሯል። ከእንስሳት ብዙ አውቋል። መጮህን ከቁራ ልቅሶንም ከቁራ ከጥቁር አሞራ ሰው መናቅ ከድንቢጥ ብልጠትም ከምስጥ ታታሪነት ከንብ አይቷል መስራት ምግብ ሰው በልብ መሳብ ተምሯል ከእባብ። መደበቅንማ መሸሸግንማ ተምሯል ከጣዝማ ጀግንነትን ከአንበሳ መዋኘትን ከአሳ መፍራትን ከጅብ ሰላምን ከእርግብ ዕዳን ከድመት መዝለልን ከእንቁራት ጎጆ መስራት ከወፍ ከዘንዶ ከመጣለፍ ብዙ ለምዷል ቀስሟል ከሁሉም ተምሯል። የዋህነት ከበግ ተንኮልን ከቀበሮ ልጅ ማቀፍ ከዶሮ ቀኝም ግራም ሄድን ሁሉንም ስናየው የሰው ልጅ በሙሉ ትልቅ እንስሳ ነው። የሰው ልጅ በሙሉ ትልቅ እንስሳ ነው። ሚስጥር ነው አልኩና ነገሬን ብነግረው እሱም ለጓደኛው ሂዶ ሽክ አለው። ሐሳቡ ቢከብደው መሸከም ቢያቅተው በድብቅ ሊያስረዳኝ ጓደኛው መጣና ለሰው አትናገር አደር አለኝና እጄን ምታ እያለ አጥብቆ እያስማለኝ የገንዛ ምስጢሬን በሚስጥር ነገረኝ። ሆድ እያደር እንደ አዲስ ሁሉም ሲንሰፈሰፍ በቃኝን የማያውቅ ሁሉም ሲጋፍፍ አሁን ሲከቱበት የጠገበ መስሎ ትንሽ ይቆይና ይመጣል ተስሎ። ዛሬ ምን እንብላ ነገ ምን ጠጣ ብሎ ከመቸገር የሚቻልስ ቢሆን አንድ የጥስቅ አድርጎ መርጎ ማኖር ነበር። የሚቻልስ ቢሆን ኑዛዜ ሳይቸግር መጥረቢያ ስንት እንጨት መቁረጫ ስንት አጎዛ እያለ የስንት ስጦ ማስጫ። ማን ይሙት በሞቴ ትጠየቅ እናቴ ትልቅ ብረት ምጣድ ተናዛልኝ ኑሮ ስቆላ እኖራለሁ የማንም አሻሮ። አመሰግናለሁ።